ሰላም ጤና ስትልን ክቡራትና ክቡራን ተመልካቾቻችን በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ እነሆ ጀምሯል ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎች ጋር ቆይታ የማድርገው እኔ ማሪ የፈንታው ነኝ የዛሬው እንግዳችን መጋቢ ቡሉይ አብርሃም ሃይማኖት ይባላሉ ፖለቲከኛ ናቸው እሳቸው ጋር ቆይታ እናደርጋለን ማለት ነው ዛሬ ደግሞ ቆይታ የምናደርግበት ሰሞኑን ጠቅላይ ሚኒስትሩ አብይ አህመድ ከእዳ ወደ ምንዳ በተሰኘው ታላቁ ትርክት የአነስቱን ጉዳዮች ነው በስፋት ተንተን አድርገን የምንመለከተው ለመሆኑ በዚህ ከእዳ ወደ ምንዳ በተሰኘው ትርክት ምን ምን ትላልቅ ሀሳቦች ተነስቱ ላፍታ ያህል እነሱን አዳምጠን እንመለስ ስንዴ ያረስን አረስን ብለን እንጮኋለን እውነት ነው ሰርታችኋል ለፍታችኋል ግን የስንዴ ዋጋ አልቀንሰም ኤርትራን በሚመለከት ግልጽ አቋም እዚህ ያላችሁ ሰዎች መያዝ ያለባችሁ ኤርትራውያን ወደድክም ጠላህም ወንድሞቻችን ናቸው ወደድክም ጠላህም የተባላንበት ዘመን ይበቃል እሷና እሷ ክርስቲያንና እስላም አብሮ መቀመጥ ካልተቸገሩ ኦሮሞና አማራ አብሮ መቀመጥ ካልተቸገረ ጉራጌና ስልጤ መወያየት ካልተቸገረ በአዳራሽ ችሎን እንዴት ነው ሀገርም አይችልም። አብረን መኖር ብቻ ነው ለመቀበል ነው ምንም ምርጫ የለም አትችልማ ቀይ ባህርን አባይን የአፍሪካ ቀንድን የዘነጋ የውጭ ጉዳይ ፖሊሲ ለኢትዮጵያ ምኗም አይደለም የሚጠጣ ውሃ የዛሬ 20 ዓመት በዓለም ላይ ፈተና ይሆናል እየተባለ ለመቶ አመት ትውልድ የሚያጠጣ ውሃ ማስቀመጥ ማለት እዳን ወደ ምን እንዳመቀየር ማለት ነው ወይ ጥጋባቸው ደግሞ አያፍሩም ብሪክስ አሉ እንዴት ብሪክስን ያስባሉ እነዚህ ዳሃዎች እነዚህ በቃ ያልተሰደብ ነው ስድብ የለ ፈተና ከገባህና ከመራኸው ያጠነክራል አገር ያጽናል እኛ ባለፉት አምስት አመታት የነበሩ ፈተናዎች እንድንበረታ እንድንዘጋጅ አግዘውናል አህዳዊ ኢትዮጵያዊነት አግላይ ነው አቴታይም ሸኔና ብልጽግና መሆን በጣም ከባድ ነው ጓዶች ትርክት በትክክል ከተኮተኮተ ትልቅ አገር ይፈጥራል ለምሳሌ ጫካ አትጠራጠር ኢትዮጵያን ከእዳ ወደ ምንዳ ከሚያሸጋግሩ በጣም ኢምፖርታንት ስራዎች አንዱ ነው ታይዋለ የምናስበው ብልጽግና ሲመጣ አሁን የሚሳደበው ዲያስፖራ ልጆች ያስፈልጉናል ሰላም ከሁሉም ለሁሉም በሁሉም የሚከወን ነገር ሰላም ጠባቂ የተለየ ኃይል ሰላም ጠያቂ የተለየ ኃይል እንደዛ አይደለም ትምህርት ላይ ኢንቨስት ያደረገ የትኛውም ሀገር የትኛውም ብሔር የትኛውም ሰፈር ስ ሃርቨስት ያደረገዋል ታሪክን ማዛባት ልማድ የሆነበትን የቆሸሸ ፖለቲካ ማጽዳት ያስፈልጋል ሁሉም ትርክት እንደ ጅረት ትልቁን አባይ የሚፈጥር ሁሉም ትርክት ተሰናስሎ ትልቋን ኢትዮጵያ ለመፍጠር የማይቸገር ሀገር መገንቢያ ሀገር መጽኛ ለልማት ማነሳሻ ድሃ መርጃ የሚሆን ናሬሽን በስፋት መገንባት ያስፈልጋል እንግዳችን ጥሪያችሁና ክብሮ ስለመጡ እጅግ አድርገን እናመሰግናለን እኔም በጣም አመሰግናለሁ እንግዲህ ተከታትለዋል ብዬ ያስባለሁ በሁለት ክፍል በበርካታ የመንግስትና የግል ቴሌቪዥን ጣቢያዎች በበርካታ መገናኛ ብዙሃኖችም ፕሮግራሙ ተላልፎ ሁላችንም ሰምተዋል። በርካታ ሰዎችንም ያነጋገረ ሁኔታ እንደነበረ ተስተውሏል በዚህ ጉዳይ ላይ ነው ዛሬ ቆይታ የምናደርገው እንዳው ለመነሻ ያክል ታላቁ ትርክት በኢትዮጵያ ታላቅ ትርክት ምንድን ነው እንዴት ነው ይሄንን ትርክት ሊተገበር የሚችለው እና እሳቸው ያመጡት አዲስ ሀሳብ አዲስ ነው ማለት ይቻላል እንዴት ሳየው እስቲ ምናልባት ከዛ ንነሳ መጀመሪያ የፈጠረብ ስሜት ምን ይመስል ነበር እንግዲህ ሀገራዊ የሆኑ ነገሮች ብዙ ነገሮች አሉ እንደ ኢትዮጵያ ኢትዮጵያ ሊያስቀጥሉ የሚችሉ ወይም አንድ ሀገር እንደ ሀገር እንድትቀጥል የሚያስችላት ትርክት አለ እሱም አንድነቷን የሚያስጠብቅ ነው በተለይ እኛ የዜግነት ፖለቲካ ቀንቃኞች በተመሳሳይ ጊዜ የሀገር አንድነትን ሁሉም ብሄሮች ሁሉም ቋንቋ ተናጋሪዎች ሁሉም ሃይማኖቶች በእኩልነት የሚኖርባት ምድር መፍጠር ነው ትልቁ ትርክት ወንድማማችነትን የበለጠ የሚያጎላ አንድነትን የበለጠ የሚያጠናክር ነው ብለን ስለምናምን በፖለቲካችንም ጭምር ይዘን ቀጥለናል እንደሚታወቀው ኢትዮጵያ ውስጥ የበዛው ትርክት አንዱ አንዱን እንዲጠላ የሚያደርግ የጥላቻ ፖለቲካ ነው ማለትም በብሄር በጠባብ ብሄረተኝነት ላይ የተመሰረተው ፖለቲካ ኢትዮጵያን ብዙ ዋጋ አስከፍሏታል ዜጎቿን አጨፋጭፏል አገዳድሏል ማንነቶች በራሳቸው እንዲሸማቀቁ ሆነዋል ስለዚህ እንደነዚህ አይነት ትርክቶች ቆመው የነበረው ኢትዮጵያዊነታችንን የበለጠ አንድነታችንን አጉልቶ የሚያሳይ ትርክት ያስፈልጋል ያም ትርክት የአንድነት ስለ አንድነት ጠቀሜታውን ህብረ ብሔራዊ አንድነትን የበለጠ ማጉላት በጋራ የሚያኖረውን ነገር በአንድነት የሚያቆመንን ነገር ማሳየት ነው እና ለአንድ ሀገር ይሄ ነው የሚያስፈልገው የበለጠ ሀገራዊነትን ሀገራዊ ስሜትን ማነሳሳት የሚያስችሉ ኢትዮጵያዊነትን የበለጠ እንድንወደው የሚያደርጉ በአንድነት እስከ መጨረሻው እንድንቀጥል እርስ በርስ ሳንበላላ በጋራ ተደጋግፈን አንዱ ለአንዱ መድኃኒት መሆኑን የሚያሳይ የአንዱ ቋንቋ ለሌላው ቋንቋ ጸጋ መሆኑን የአንዱ ማንነት ለሌላው ማንነት ውበት መሆኑን እነዚህ ውበቶች አንድ ላይ አንድ ሆነው ሀገር የሚለውን ነገር እንደሚፈጥሩ ማሳየት እሱ ቅድሚያ የሚሰጠው በተለይ ለዜግነት ፖለቲካ ቀንቃኞች ዋነኛ አጀንዳችን ነው የዜግነት ፖለቲካም ስንል ያንን ነው ያን ማለታችን ነው ለምሳሌ አሜሪካኖች አሜሪካዊነትን ነው የበለጠ ጉልተው የሚያሳዩት እንጂ ልዩነቶቻቸውን አይደለም በልዩነቶቻቸው ተገዳድለዋል አሁን ስቴት የምንላቸው ያኔም በተመሳሳይ ካናዳውያንን ብናይ በተመሳሳይ የበለጠ ካናዳዊነትን የሚገልጽ ልዩ የሆነ መገለጫቸውን ባንዲራቸውን ስለ ካናዳዊነት የበለጠ ከፍ የሚያደርጉት ሁሉም ሀገራት ማለት ይችላለሁ ኢትዮጵያ በዚህ ረገድ ብቸኛ ናት ኢትዮጵያዊነትን ከፍ ማድረግ የማይቻልበት የሆነ ማንነት በኢትዮጵያዊ ማንነት ነው የበለጠ ከፍ የሚለው ኢትዮጵያዊነትን ከፍ ማድረግ መቻል ማለት ማንነትን መደበቅ ማለት አይደለም ኢትዮጵያ ስንል የብዙ ቋንቋ ተናጋሪዎች የብዙ ሃይማኖት ተከታዮች የነዛ ስብስብ ናት የነዛ ሁሉ እናት ናት የነዛ ሁሉ ቤት ናት ማረፊያ ናት እነዛ ሁሉ አንዱ የእንጀራ ልጅ ሌላኛው ልጅ ሳይሆን በእኩልነት የሚኖርባት ናት እና ይቺ የሁላችንም መኖሪያ የሆነችውን ሀገር የበለጠ ከፍ የምናደርግበትን ትርክት ነው የተለመደ ነው ብዙ ሀገራት የሚጠቀሙበትን ኢትዮጵያ ውስጥም ማስቀጠል ነው አዲስ ነገር የለው ከተነሳው ከዚህ ከእዳ ወደ ምንዳ በተሰኘው ታላቁ ትርክት ውስጥ ከተነሱት በርካታ ሀሳቦች ውስጥ የበለጠ ያለ እና በርካታ ሰዎችም ሲያነጋግር የነበረው ብሔራዊ የሆነ ገዥ ትርክትን መፍጠር አለብን አገራዊ የሆነ ገዢ ትርክትን መፍጠር አለብን የሚል ነው ገዢ ትርክት አሁን ባለንበት ሁኔታ ይሄ ገዢ የሆነ ትርክታችንን አንተም ስታነሰው ነበር የበለጠ ማቀንቀን ያለብን የበለጠ ማዳበር ያለብን አንድነታችን የበለጠ ኢትዮጵያዊነት ላይ መሰራት አለበት የሚል ነው እና ብሔራዊ ገዢ ትርክትን ለማምጣት ምቹ ሁኔታዎች አሉ ወይ እንዴትስ ነው ይሄን ነገርስ በአጭር ጊዜ ሂደት ይፈልጋል በእርግጥ ይሄን ነገር ማሳካት የሚቻለው ምቹ ሁኔታ ምቹ መደላደልስ አለ ይባላል ተብሎ ይታሰባል አዎ በጣም ጥሩ ነው በነገራችን ላይ በልዩነትና በመከፋፈል የመጣ ታሪክ ስላለን ነው ይሄን ነገር እንዴት ማምጣት ይቻላል ያልኩ በጣም ጥሩ ነው ይሄን ነገር በቀላሉ ማየት ላይቻል ይችላል ከተፈጠሩት ካለፉት ታሪኮቻችን ከሆኑብን ነገር አንጻር እንደ ሀገርም ከተፈተንባቸው ሁኔታዎች አንጻር ሁኔታው ቀላል ነው ማለት አልችልም ግን በተለይ ገዢ የሆነው ፓርቲ በቀላሉ ማስፈጸም ይችላል መንግስትነት ስልጣን የያዘው ሀይል ኢትዮጵያዊነትን ከፍ ማድረግ ይችላል ለምሳሌ ብልጽግና ወደ ስልጣን እንደመጣ ራሳቸውም ክቡር ጠቅላይ ሚኒስተሩም ወደ ስልጣን እንደመጡ ሰሞን ገዢ የሆነ ትርክ ተፈጥሮ ነበር ኢትዮጵያዊነት ከፍ ብሎ ነበረ ጥሩ ስሜት ነበር በአማራ ክልል ሙሲያችን በኦሮሚያም በሁሉም አካባቢ ተመሳሳይ ድጋፍ ሲያገኙ እንደነበረ ግልጽ ነው ሁኔታዎችን ራሱ ያለፉበትን መንገድ ማየት ነው በአንዴ ኢትዮጵያዊነትን ያንን ትርክት አንድ የሚያደርገንን ፈጥረዋል ያንን የመጀመሪያውን ወቅት ማየት ለምን ተሳናቸው የሚለው ነገር ነው ግራ የሚገባኝ አንደኛው አዲስ ነገር መፍጠርም አንችልም ያለ ነው በውስጣችን ያለ ነው ህዋት ያደግ ይህንን ትርክት ለማጥፋት ነው ብዙ የሞት ሽረት ያደረገው ብልጽግናም በዛው መንገድ የሚሄድ ከሆነ አደገኛ ነው የሚሆነው ያንኑ መንገድ የያዘ ስለሚመስል ማለት ነው ስለዚህ ያንን መንገድ ተየልዩነት ትርክት ልዩነታችንን የሚያሰፉ ትርክቶችን ነው ይዞ እየተጓዘ ያለው በእኛ በፖለቲከኞች ግምገማ እንደ ፓርቲም እንደ ግልም የያየኑን ነው ለምሳሌ በጦርነቱ ወቅት በጋራ ያቆመን ይሄኛው ትርክት ዋጋ ስላስከፈለ የህዋት ያዴክ ትርክት የልዩነት ትርክት ዋጋ ስላስከፈለ ሀገሪቱ በዚህ መልክ መቀጠል ስለሌለባት ያለ ልዩነት ኦሮሞ አማራ ሳይል በጋራ ሆኖ ህዋትን ተዋግተነዋል አስተሳሰቡን ነው ከግለሰቦች ጋር ኳ አይደለም ጸብ ያለን ይሄ አስተሳሰብ ለአንዴና ለመጨረሻ ጊዜ ከኢትዮጵያ እንዲቀበር በመፈለግ ነው በተደጋጋሚም ኢሳትም ኢትዮጵያዊነትን ዋና የጋራ የሆነውን ነገር ነው ለማምጣት በሚዲያ የሚሰራው እና ይህ መሰረታዊ የሆነ አንድ አድርጎ የሚያስቀጥለን መጀመሪያም ራሳቸው ሞክረው የበለጠ ከፍ ያሉበት በህዝብ ዘንድም የተወደዱበትን ነገር ትተው ምንስ አዲስ ነገር አስፈልጋቸው አሁን ብልጽግና እየሄደበት ያለውን ነገር ለመሸፋፈን ካልሆነ በስተቀር ኢትዮጵያ ውስጥ ምንም ነገር አያስፈልግም በቃ ምንም ነገር ቀላል ነገር ነው ያለው አንደኛ ብቸኛው ነገር ይህ የልዩነት ትርክትን ለአንዴና ለመጨረሻ ጊዜ በህግ ማገድ ነው ያ እኛ እኛ የብሔር ፖለቲካ የጠባብ ብሔረተኝነት አስተሳሰብ ነው የምንለው። አማራን ጠላትህ ነው ኦሮሞን ጠላትህ ነው ወላይታን ጠላትህ ነው እያሉ ለጉራጌው እየነገሩት እንደነዚህ አይነት ትርክቶች በወንድማማቾች መሀል የሚፈጠሩ ሀሰተኛ ተረቶች እነርሱ ናቸው ዋጋ ያስከፈሉት እነርሱን ማቆም ይችላል ለዛም ህዝቡ ዝግጁ ነው እንደዚህ አይነት ፍላጎት የለውም አሁንም እንደውም ኢትዮጵያ ያለችው እነዚህ የልዩነት ትርክትን የሚያቀነቅኑ የፖለቲካ ኃይሎችን በበቂ ሁኔታ ስለማይሰሟቸው ህዝቧ በጋራ የመኖርን የወንድማማችነትን የአንድነትን የመደጋገፍን አብሮ ሰርቶ የመኖርን ተዋልዶ ተጋብቶ የመኖርን ኢቭን በብዛትም ውህድ ማንነት ስላለ ሶስት አራት ቋንቋ ተናጋሪ ማህበረሰብ ያለበት ሀገር ስለሆነ ኢትዮጵያ ኖራለች እንደ ሀገር ቀጥላለች ህዝቧ ውስጥ ይሄ የልዩነት ትርክት መርዙ ስላልበቀለ ስለዚህ ኢትዮጵያዊ ውስጥ ያለው ኢትዮጵያዊነት ነው ገዝፎ ኢትዮጵያዊነት ውስጥ ጋምቤላውን ኒሩና እኛኮ ጋምቤላ ውስጥ የሚኖረው እርስ በርስ እንዲባላ እዛችሁ እንኳን አንድ አካባቢ ላይ ያለው የልዩነቱን አስፍተው አግዝፈው እስላም ከክርስቲያን አለያይተው ኢቭን ከክርስቲያን ክርስቲያንን አባልተው የሚያኖሩ ኃይሎችን እነርሱን በቃችሁ በማለት ህግ በማውጣት አንዳንዴም በቃችሁ ብቻ ሳይሆን ህግ ነው አንድ አርጎ የሚያኖረን ይሄ ሩል ኦፍ ሎ የምንለው የህግ የበላይነት የምንለው ነገር አንደኛው መገለጫው ይሄ እኮ ነው ስለዚህ በሌሎች አለማት ላይ እነዚህ የልዩነት ትርክቶች ሀገር አፍርሰው አይተናል ሩዋንዳ ላይ የተፈጸመው እናቃለን ተደጋግሞ ይነሳል ብዙ አለማት ላይ ዛሬ በህግ አግደውት ኢትዮጵያንስ አንድ ሆነው እየኖሩ ነው በሰላምም እየኖሩ ነው ያሉት በተመሳሳይ ሌሎችም ቦታዎች ላይ እና ዛሬ አለም አንድ ለመሆን በምጥርበት ሰዓት 120 ሚሊዮን የህዝብ ገጸ በረከት የያዘች ምድር ትልቅ ነው የህዝብ ሀብት ትልቅ ነው ምድሪቷ ገጸ በረከቷ ቀላል አይደለም ብዙ ማዕድናት ሀብቶች አሏት ናት የምንገኝበት ስፍራ በጣም ተፈላጊ ስፍራ ነው ዝም ብሎ አይደለም ኢትዮጵያን የማይፈልግ የለም እስያዊም ይፈልጋታል ራሻም አሜሪካዊም ምዕራባውያን በአጠቃላይ ሁሉም ኢትዮጵያን ይሸዋታል ምድሪቱን ማለት ነው ስለዚህ ይች ተፈላጊ የሆነች የበረከት ምድር የሆነችው ምድር በጋራ ሆነን እንደማልማት እንደማሳደግ ከፍ እንደማድረግ ግን በማይጠቅሙ ለህዝብም በማይጠቅሙ ትርክቶች እርስ በርስ ህዝቡን እያገዳደሉ የሚኖሩ ፖለቲከኞችም ኖ ማለት ብቸኛውም ደግሞ ብልጽግና የሚሄድበትን አካሄድ ትናንትና የኖረበትን ወይም ከመጣበት ኢህአዴግ አስተሳሰብ ወጥቶ ለኢትዮጵያ ወደሚያስፈልጋት የዜግነት ፖለቲካ መምጣት ቢችል ኖሮ ይህ ሁሉ የምናየው ጦርነት እልቂት እርስ በርስ ጥላቻ በየቦታው የምናየው አስፈሪ የሆነ ነገር አናይም ነበር እና እንደ ሀገር እንድንቀጥል የኢትዮጵያን ሰላም እንድናስጠብቅ ከተሻተ መጀመሪያ ብልጽግና ራሱን ያዝዳ አስተሳሰቡን ያዝዳ ምክንያቱም በብዛት እያስተናገደ ያለው እያደረገም ያለው የልዩነት ትርክትን ስለሆነ ውስጡ ውስጥ ያለው አሁን ልዩነት ትርክት ስንል የአማራ ብልጽግና የኦሮሚያ ብልጽግና የምን ብልጽግና እየተባለ እያንዳንዳቸው በተለይ ኢትዮጵያን 11 መንግስታት ነው የሚመሯት 11 የራሳቸው ህገ መንግስት አላቸው የራሳቸው ትርክት አላቸው በቃ የሚገርም ነው ሁላችንም ፌዴራሊስት ነን በነገራችን ላይ ፌዴራላዊ ስርዓትን ነው የምንከተለው ኢትዮጵያ ውስጥ ያለን ፓርቲዎች ፌዴራላዊ ስርዓት ማለት እንደዚህ አይደለም ፌዴራላዊ ስርዓት ማለት ራስን በራስ ማስተዳደር ማለትም ይሄ አይደለም ስለዚህ እውነተኛ ፌዴራላዊ ስርዓትን የምንፈልግ ከሆነ አንደኛው ፌዴራላዊ ስርዓት የአንድነት ትርክትን ነው ይዞ የሚወጣው የጋራ የሆነ ኢትዮጵያዊነትን ከፍ የሚያደርግ እንጂ አንዱ ከአንዱ በታች እንዲሆን አንደኛው ሌላኛውን ጥሎ ለማለፍ ወይም ደግሞ ሲዳማ ክልል ያለው የወላይታ ነዋሪ ሲዳማ ስላልሆነ ብቻ ቋንቋ ተናጋሪ ስላልሆነ ብቻ የሚበደልበት የሲዳማ ክልል መፍጠር አደለም የሚያስፈልገው ወይም የወላይታ ክልል ሲዳማውን የሚበድል የወላይታ ክልል መፍጠር አደለም የሚያስፈልገው እርሶ አደለም ለሁሉም ምች የሆነች ለዜጎቿ ምች የሆነች ምድር እኔ ከኦሮሚያ ወደ ኦሮሚያ ሲሄድ ኦሮመኛ ተናጋሪ ስላልሆንኩ እንኮማ ልሸማቀቅበት ተከብሬ እንደ ሀገሬ የምታይበት ሀገሩ ነው የሚያስብል ትርክትን መንዛት አለብን እንጂ ልክ እኔ ጉራግኛ ተናጋሪ ስለሆን ከኦሮሚያ ላይ መበደል የለብኝም በተመሳሳይ ሌሎች ክልሎችም ላይ እንደዚሁ በተመሳሳይ እና አሁን ዜጎች እርስ በርስ ይሄ የእኔ ነው ይሄ አንተ አይደለም እኔ ክልል ምን መጣ ምናምን ልክ ሀገር አሁን በተለይ ውህድ ማንነት እንደኛ ያለው ከብዙ ቋንቋ ተናጋሪ ቤተሰቦች የመጣ ሰው ምንም በቃ የሚኖርበት ሀገር የለውም ላይክ የአዲስ አበባ ልጅ እንደማለት ነው እና ምንድን ነው እየሆነ ያለው ወደምን ወደየትስ እያምራን ነው የሚለውን ነገር ቆም ብሎ ማሰብ ነው ግን መፍትሄው ብዙ ጊዜ ገዢው ፓርቲ ስልጣን በያዘባቸው ጊዜያቶች እንዳያስተካክል የመምከር ኃላፊነት ስላለብን ነው ይሄ ልዩነታችን ቢሆንም አንዳንዴ ልዩነታችሁ ስለሆነ እናንተ ስትመረጡ የምትሉትን ታስፈጽማላችሁ ይላሉ ብዙ ጊዜ ካድሬዎች ስ እኛ እስክንመረጥ ህዝብ መጥፋት የለበት መምከር አለብን መንገር አለብን ስንናገር ደግሞ ምክር መስማት አለበት እንደው ዝም ብሎ አጎብዳጁን አጨብጫቢውን ብቻ ሳይሆን ሪል የሚናገሩትንም ማዳመጥ ቢቻል ኢትዮጵያ እንድትቀጥል ብዬ አስባለ መልካም አሁን ያልከው ላይ ትንሽ የተወሰነ ነገር ለመጨመር ያክል በዚህ ከእዳ ወደ ምንዳ በሰኘው ትርክት ላይ የተነሱት ሁለት መሰረታዊ ነገሮችን ለአንሳ አንደኛው ብሔራዊ የሆነ ገዢ ትርክትን እንፍጠር ነው ሁለተኛው አርበኛ ትውልድን እንፍጠር ነው አሁን ብልጽግና እነዚህን ሀሳቦች በስፋት እያነሳ ነው ለአመራሮችም ስልጠና ሰጥቷል እንደሰማ ነው እንዳየ ነው ሀሳቡም ለህዝቡ እንዲደርስ ተብሎ በተለያዩ ማህበራዊ ሚዲያዎች ሳይቀር ተላልፏል ስለዚህ ገዢ መንግስት ወይም ብልጽግና አንድነት የሚባለውን ነገር መንገዱን እየጀመረው ነው ከልቡ ነው ወይስ ለይምሰል ነው ይሄ የሰማ ነው ነገር እንደው ከተነሳው ሀሳብ ተነስተ እውነት ወደ አንድነት እየመጣ ነው ይሄ ልዩነት ትርክትን ይሄ ብሔርተኝነትን አሽቀንጥሮ ሊጥል ፈልጎ ነው ምን አስቦ ነው በነገራችን ላይ በተለይ እንደ ሀገር የመጀመሪያው ወቅት ጠቅላይ ሚኒስተሩ አሻግራቸዋለሁ ሲሉን ማሻገር ማለትኛ የጠበቅ ነው ከጠባብ ብሔረተኝነት ከልዩነት ትርክት ወደ ጋራ የሚያግባባ ትርክት ኢትዮጵያዊ መገለጫችንን ወደዛ ያመሩናል ያሻግሩናል ከፋፋይ የሆነውን ህገ መንግስት እንዲሻሻል ያደርጋሉ ጠባብ ብሔረተኝነት ፖለቲካን እንዲታገድ ያደርጋሉ ብለን ደግፈናቸዋል እንደ ሀባም ብዙ ብዙ ፓርቲዎች መገለጫ ናቸው ብዙ ብዙ የአንድነት ኃይሎችም ሌሎችም በአጠቃላይ ህዝብ ብቻ አይደለም ፓርቲ ራሱ የደገፈው ስርዓት ነበረ የነበረው ግን ያ ተግባራዊ አልሆነም አልተሻገረችም ኢትዮጵያ በዛው በልዩነት ትርክት ውስጥ ነው ያለችው በዛው እርስ በርስ መከፋፈል ውስጥ ነው ያለችው እንደውም እየባሰ ነው የመጣው እስከ ዛሬ ተግባራዊ ያልሆነው ህገ መንግስት የበለጠ ተግባራዊ ለማድረግ እየተጓዙ ነበረ ያ መንገድ ነው እና መተማመን እንዳይኖር ሆኗል እንደ ግል ብትጠይቅ ብልጽግናን አላም ነው ምንም እምነት የለኝም ምክንያቱም እነዚህ ያለፉ አመታቶች ሁሉ አንዳንዴ የመሃል ሰፋሪ ስለሆነ አንዴ እዚህ ጋር የአንድነት ኃይል ነው ስንለው እዛ ጋር ደግሞ ጠባ ብሔረተኛ ሆኖ እናገኘዋለን አሁን ደግሞ እየጎላ የመጣው ዘረኝነቱ ነው እና እነዚህ ነገሮች በሚቀጥሉበት ሰዓት ተደጋጋሚ መግለጫ ማውተን ተደጋጋሚ ምክር ሀሳባችንን ስንለግስ ቆይተናል ሰሚ እንጂ ስለዚህ የምር ከሆነ ደስታውን አልችለው እንዲሆንም እመኛለሁ ኢትዮጵያ ከበቂ በላይ እየተፈተነች ስለሆነ ግን የምር እንዳልሆነ ደግሞ ይገባኛል አንዳንዴ አጀንዳዎች ይመጣሉ ኢትዮጵያ ውስጥ የተለያዩ ነገሮች ግን የሚፈጸሙ ነገሮች የሉም እና ይሄ በመሆኑ ብዙ ዋጋ እየከፈል ቀጥለናል ስለዚህ ብልጽግና ወደ ልቡ ተመልሶ ከሆነ ጠቅላይ ሚኒስትሩም የምር የሚሉትን ነገር የሚያደርጉት ከሆነ እድል አላቸው ነገር ግን በዚህ ሁኔታ ቀጥላለሁ ብለው የሚሉ ከሆነ ይሄ ትርክት አሁን ኢትዮጵያዊ ዘንድ አይሰራም በነገራችን ላይ ጠቅላይ ሚኒስትሩን የበለጠ ያከበረው ህዝቡ ስለ ዜግነት ፖለቲካ ስለ ኢትዮጵያዊነት ስላወሩ ነው ስንኖር ኢትዮጵያ ስንኖር ስንሞትም ኢትዮጵያ ሆነን እንሞታለን የሚል ይህ ማለት በቃኛ ኢትዮጵያዊ ነን ኢትዮጵያዊነትን የበለጠ ከፍ እናደርጋለን እያሉ ተደጋጋሚ የኢትዮጵያ ችግርም እሳቸውም የመጡለት የመክፈቻ ንግግራቸው የነበረው ኢትዮጵያ አንደኛው አደጋ የደቀነባት ይሁ አስተሳሰብ የዘረኝነት አስተሳሰብ መሆኑን አመልክተው መጥተው ነበረ ስለዚህ ብዙዎች ይህንኑ ይዘው ተደሰቱ የበለጠ እንደውም ከሌሎች ሀገራት ጋርም ጭምር በኮንፌዴሬሽን እስከ ፌዴሬሽን የደረሰ ስራ ይሰሩልናል በሚል ተስፋ ያደረጉም ነበሩ አደለም ኢትዮጵያዊ ለኢትዮጵያዊ ሊከፋፈል የመገነጣጠል አደጋ ውስጥ ሊገባ ይቅርና የበለጠ ኢትዮጵያዊ አንድነት ሰፍቶ ከሶማሌም ከሱዳንም ከሌሎች እህት ወንድሞች እህት ሀገራት ጋርም በጋራ ሌሎች ጠንካራ ስራዎች ኢኮኖሚያዊ ትብብሮች ፈጥረን ኢትዮጵያ እናሳድጋታለን የሚል ህልም የያዝን ብዙዎች ነበር ያ ህልም ተጨናገፈ ያ እንደውም ይባስ ብሎ በየቦታው ችግሮች መንስኤ የችግሮች መንስኤ እየሆነ ያለው የኢትዮጵያ ሰላም ማጣት ዋና መንስኤ የሚሆን ያለው ራሱ ብልጽግና ሆኖ ነው በእኔ እይታ ያገኘውት በተለያዩ ቦታዎች ላይ የራሱ መዋቅር ነው ችግር የሚፈጥረው እና ይህ ነገር ገብቷቸው ተረድተውት እንዲቆም እያደረጉ ከሆነ የምር እንዲያደረጉት እመኛለው ህዝባችን ከዚህ በላይ እንዲሰቃይ ሰለም ማለሻ የኢትዮጵያ ህዝብ ከበቂ በላይ ተሰቃይቷል በኑሮ ውድነት አሁን እስቲ ሀገሪቱ ያለችበትን ከፍተኛ የሆነ የከተማ ውስጥ ረሃብ ገብቷል ህዝባችን በቀን ተመግቦ መኖር አልቻለም እየተራበ ነው ካልበላችሁ ብለን የምንለምናቸው ህጻናት ምግብ እያሉ እየለመኑ ነው እና በየቦታው ከ20 ሚሊዮን መንግስት እንኳን ካለው ከ20 ሚሊዮን በላይ ህዝብ ተርበዋል ምናምን ብሎ አውቶት ነበረ በእኛ ግምገማ ደግሞ በአማራ ክልልም በትግራይ ክልልም በኦሮሚያም ከፍተኛ ረሃብ ገብቷል በሱማሌ በተመሳሳይ ያው ያሳልፍ ድርቅ አለ ጦርነት አለ ከዛም በላይ ደግሞ የኑሮ ውድነቱ በጣም ህዝቡ ከአቅሙ በላይ ሆኖ አብዛኛው ህዝብ ግራ ተጋብቶ መንገድ መንገዱን እያወራ መሄድ ነው እመቤቶች የቤት እመቤቶች ወጥተው እየለመኑ ያለው እኔ መኪና እየነዳው ሳይ ምን የመሳሰሉ እንቁ የመሰሉ እናቶች ሳይ በጣም ያስደነግጠል በጣም ያስደነግጠል ሀገሪቱ እዚህ የረሃብ ውስጥ ገብታ ግን ብልጽግና ድግስ በድግስ ነው በቃ ብዙ ሚሊየን ብሮች ለድግስ ይወጣሉ በዚህም አዝናለሁ እንደ አንድ ፖለቲከኛ እንዴት እንዴ እርሃቡ ራሱ እኮ የጋራ አጀንዳ ነው ለምንድን ነው እንደው እርሃቡን ትኩረት ያልሰጡት እና በዚህ ሁኔታ ውስጥ እየተራበ ህዝብ ሀሰተኛ ትርክት ምን ያደርግለታል ለኦሮሞ ምን ጠቀመው ለአማራው ምን ጠቀመው ለወላይታው ምን ጠቀመው ሀሰተኛው ትርክት እኮ እንጀራ ውሃ አልሆነለትም መኖሪያውን አልሰጠውም ወጣቱ እኮ ትርጉም አልባ ህይወት እየኖረ ነው ያለው ምን ተጠቀምክ ብዬ የለም የሚጠቅመው እውነተኛ ፖለቲካ እንዲተገበር በፖሊሲ ላይ የተመሰረተ ለህዝቡ ኢኮኖሚው የሚያሻሽልበትን መፍትሄ ማምጣት እሱ ላይ መስራት ህግ በላይነትን ማስጠበቅ የኢትዮጵያን ሰላም ማስጠበቅ እሱ ነው የሚጠቅመው እንጂ ትርክ ዳቦ ቢሆን ኖሮ እስከዛሬ ኢትዮጵያ ሁሉም ኢትዮጵያዊ በበለጸገ ነበረ እንደሚሉት አንደኛው ብልጽግና ማምጣት የሚችሉበት አንደኛው ብቸኛው ነገር አንድ የሆነ ህዝብ ነው በቃ አንድነት ካለ ሰላም ካለ ሁሉም ቦታ ላይ ወጥቶ መስራት ካለ ከዛ በላይ ሀገር የሚያሳድግ ምንም ነገር የለም በእኔ ስለዚህ ወደ እውነተኛ ትርክት ስቲ እንደው ለአፍ ዝም ብሎ እንደው ጽሁፍ ማንበብ ስልጠና መስጠት ሳይሆን መፍትሄው ምንም ቀላልኩ ነው መንግስት ናቸው መመሪያ ማውጣት ነው ደግሞም አብዛኛው የብልጽግና ካድሬ ከቃላቸው የማይወጣ ነው እያየን ነው የሚሟገት እንኳን እንደሌለ እያየን ነው እና ውስጣዊ ሙግት እንኳን እሳ እዳልከው ያው ቢሆን ደስታችን ነው ምኞታችን ነው የሚል ነገር ሀሳብ ነው የሰረዘር ክልኝ ና ከንግግራቸው አንተም እኔም ሁላችንም እንደሰማ ነው ጠንከር ያለ በተለይ አመራሮቹን በቃ ይችን አገር ወደ መፍረስ አደጋ እየወሰዳችሁ ያላችሁ እናንተ ናችሁ ብለው ሁሉ በቀጥታ አመራሮች ሁሉ የተናገሩበት ተግጻጽሎ የሰጡበት ጠንክሬ ያለ ንግግር ሲናገሩ የሰማንበት ሁኔታ አለ በዚህ ደረጃ መናገራቸው በብዙዎች ዘንድ ሁኔታውን የእሳቸው ንግግር በርካቶች ሲከታተሉት አስተያየት ሲሰጡበት ተከታትለናል እና ይተገብሩታል ወይ ነው አንተም አሁን ነካክተዋል ተግባራዊ ይደረጋል ወይስ ላይ ነው አሁን ቅድምም ለማንሳት እንደሞከርከው ይሄ ነገር ተግባራዊ እንዲሆንስ ምንድን ነው መደረግ ያለበት የእናንተ ሴ ፖለቲካ ፓርቲዎች የህዝቡ ድርሻች ምን መሆን አለበት ሁልጊዜ እንደዚ አይነት አጃጅር አዳዲስ ሆነ አጀንዳዎችን እየፈጠር መቸም መኖር ከባድ ስለሚሆን ማለት ነው በነገራችን ላይ ጠቅላይ ሚኒስተሩ መውቀስ በመጀመራቸው በእውነት ተደስቻለሁ ምንድን ነው እስቲ እንደው እኛ ፓርቲዎችንም መውቀስ ፈልጋለሁ ራሳችንን ፖለቲከኞቹ የሰላማዊ ትግል የሚፈቅድልንን ነገር አላደረግንም። በነገራችን ላይ ፖሊሲ ማቅረብ ምርጫ ሰዓት ብቻ አይደለም የፓርቲ ስራ አንድ ስርአት የተመረጠ ስርዓት ማለት ነው ያ ስርአት ህዝቡን በተገቢ የማያገለግል ከሆነ ኖ የማለት መብት ህገ መንግስት የሰጠን መብታችን ነው ህገ መንግስት ያንን ነገር አስቁመን ለህዝቡ እውነተኛ ድምፅ እንዲሆን መንግስት ማነው እውነተኛ ድምፅ መሆን እንችላለን እንቢ ካለም በሰላማዊ ሰልፍም በሌሎችም ብዙ ብዙ ነገር ማድረግ እንችላለን ማስቆም እንችላለን ሌሎች አለማት ፓርቲዎች የህዝባቸውን መብት አስከብረዋል እና ኢትዮጵያ ውስጥም ይሄ እንዲሆን እሻል ነው አብዛኞቻችን ግን ስርዓቱን ከመገዳደር ይልቅ ማሞገስ ላይ ትኩረት አድርገናል። እንደውም አደለም ተፎካካሪ ፓርቲ ተቃራኒው ፓርቲ ያልሆነ ተቃራኒ ያለሆነ የፓርቲ አባል ውስጠ ፓርቲ ትግል ማድረግ ነበረበት ጠቅላይ ሚኒስተሩ በፍለፊት እስኪናገሯቸው ማትረቡ እስኪሏቸው ያደረሳቸው እነዚህ ሰዎች ከጠቅላይ ሚኒስተሩ ጋር ሲሆኑ ኖት ይዛሉ በጣም አድማጭ ይመስላሉ መሬት ላይ ግን ምንም ነገር የሉም ዜሮ ናቸው ሌክቸር ነው የሚመስለው ኮራሱ ስንከታተለው ማለት ነው ያን ያክል ልዩነት እንዳለ አዎ እና ምንም ማድመጥ ነው እንጂ አስተያየት መስጠት የለም ወዴት ነው እያመራን የሚል ነገር የለም አናይም በብዛት ኢቨን የሀገሪቱ አንገብጋቢ ጉዳይ ብዙም የሚያሳስባቸው አይመስልም ኢንዲቪጁዋል ሊደር እንጂ ኮሌክቲቭ ሊደር ያለ አይመስልም አመራሩ የጋራ አመራር መሆን ሲገባው መንግስት ውስጥ ኢንዲቪጁዋል ሊደር የሚባል ነገር የለም መንግስት ስትሆን የሁሉንም አካላት ድምፅ አዳምጠ በጋራ ነው የምትሠራው እና የግለሰብ አደለችም ሀገር ሀገር የጋራ ናት እና በዚህ ውስጥ ፓርላማው ዝም ነው የሚለው በጣም አጨብጫቢ ነው እጅ ያውጣ ሲባል እጅ የሚያወጣ ነው ሆኖ እያየን ያለ ነው የህዝብ እንደራሴው ሌሎችም የሚኒስተሮች ምክር ቤትም ፍትጊያ እንደሌለ ያስታውቃል እርስ በርስ እየሄርንበት ያለው ምንድን ነው ብሎ መገምገም እንደሌለ ያስታውቃል ዝም ብሎ መኖር ስለ ራስ ማሰብ እንዴት ነው የምበለጽገው እንዴት ነው ሀገሪቱን የምዘርፈው የሚል ካድር ያለ ነው የሚመስለው ከዛም ከተሻለ እንዴት ነው የተሻለ ስልጣን የማገኘው እንዴት አድርጌ ነው እርስ በርስ ሽኩቻም እንዳለ አመላክተዋል ጠቅላይ ሚኒስትሩ እኛ በመጣንበት መንገድ ለመሄድ የምትሞክሩ በውስጥ ሆናችሁ መፈንቅለ መንግስት ለማካሄድ የምትሞክሩ ኃይሎች እንዳላችሁ ደርሰንበታል ሲሉ አስተውለናል ይህ የሚያሳየው ስልጣን ለሌላ ስልጣን ደረጃ ለማብቃት እንጂ ህዝብን የህዝብን ችግር ለመፍታት የሚሯሯጥ ካድሬ እንደሌለ ነው የሚያሳየው እና በዚህ አጋጣሚ ብልጽግና ውስጥ ላሉትም ተቃዋሚ ነው ማስተላለፍ የምፈልገው እዚህ ላይ መልእክት አለኝ ተቃዋሚውም እውነተኛ ተቃዋሚ ሆኖ መቀጠል አለበት በነገራችን ላይ አንድ ሀገር እንድትቀጥል ኢትዮጵያ እንድትቀጥል በሰላም በአንድነት እንድትቀጥል ከፈለግን ወደድንም ጠላንም ጠንካራ የፖለቲካ ድርጅት ያስፈልጋል ምንም በቃ ሌሎች አለማት ተረጋግተው የሄዱት ሰላም ያገኙት ጠንካራ የፖለቲካ ድርጅት ስላላቸው ህዝቡ በሰላማዊ ትግል እንዲያምን ስለተደረገ ነው ኢትዮጵያ ውስጥ በሰላማዊ ትግል እንዳናምን ተደርጓል የሰላማዊ ትግል ፍሬ እንዳያፈራ ለውጥ እንዳያመጣ ህዝቡም በሰላማዊ ትግል ይሄንን ስርዓት እኔ የአምኜ የሰጠውትን ድምፅ የማይወጣ ከሆነ ነገ ለሌላ ፓርቲ ድምፅ በመስጠት አስወግደዋለሁ ብሎ እንዳያመን ብቸኛ መፍትሄ የትጥቅ ትግል ብቻ እንዲታየን ሆኗል ይሄ ያደረጉት ራሳቸው ስርዓቶቹም ናቸው ኢህአዴግ በጉልበት መጣ ስለዚህ በጉልበት ካልሆነ በስተቀር አለቅም ያው የለቀቀበትን መንገድ አይተናል በሰላማዊ አለቀቀም በሰላማዊ ትግል ደርግ በጉልበት መጣ በጉልበት ነው የለቀቀው እና ብልጽግና ቢያንስ ከወደቁት ያለፉት ስርዓቶች ሊማር ይገባል በኢትዮጵያ ውስጥ ጠንካራ የፖለቲካ ድርጅት መኖሩ ሀገር ሰላም እንደሚያደርግ ማሰብም አለበት እንደው ብሎ በር መዘጋጋት ማለት ሀገር ላይ ጦርነት እንደማወጭ ኢትዮጵያን ወደ ቀውስ እንድታመራ መፈለግ እንደሆነም መገንዘብ አለባቸው ለምሳሌ በኦሮሚያ ውስጥ ያለው የትጥቅ ትግል አማጺዎችን መደገፍ ወይም ደግሞ የኦሮሞ ህዝብ ነጻነት ሰራዊት ነኝ ወይም በአማራም ክልል ያለውን ተመሳሳይ ወደዚህ ምን አመራ ቢባል ተስፋ መቁረጥ ነው በሰላማዊ ትግል ተስፋ መቁረጥ ነው ስለዚህ ጠንካራ ፓርቲ የሚኖር ቢኖር ኖሮ የሚደመጥ ፓርቲ ቢኖር ኖሮ ኢትዮጵያ ውስጥ እኛም ፈጥረን ቢሆን ኖሮ ህዝቡም መወቀስ አለበት ቢያንስ በሰላማዊ ሰልፍ በመግለጫ በህዝባዊ ቢተኝነትን በመምራት ያለ ጦርነት ችግሮቹን የህዝብ ጥያቄን ይዞ ያስፈጽማል ያስደርጋል ስርዓቱ እየሄደበት ካለው የተዛባ እና የተሳሳተ እንቅስቃሴ እንዲቆም ያስደርጋል እና ከዛም እስከ ምርጫ ሀገሪቱ እንድትቀጥል እንዳትፈርስ ያደጋል በተመሳሳይ ዲሞክራሲያዊ የመንግስት ለውጥ እንዲኖር ያደርጋል እና ስለዚህ ካድሬዎቹ ፓርቲዎችን ማሳደድ ማለት ሀገርን ማሳደድ እንደሆነ እንዲያውቁ ፈልጋለሁ ፖለቲካ ፓርቲዎች አንጻር ያነሳው ነገር ትንሽ የተወሰነ ነገር ብንልበት ደስ ይለኛል እኛ ሀገር ላይ ጠንካራ የፖለቲካ ፓርቲ ያስፈልጋል ጠንካራ የፖለቲካ ድርጅት ያስፈልጋል ያልከው ነገር አለ ይሄ ያስማማናል ሁላችንንም እንግዲህ አሁን ባለው ሁኔታ በምርጫ ቦርድ ተመዝግበው በትክክለኛ መንገድ ወደ 61 62 የሚሆኑ የፖለቲካ ፓርቲዎች አሉ ብዙዎቻችን እንግዲህ የታዘብናቸው ባለፉት አምስት ምርጫዎች እኳ ምርጫ የምርጫ ወቅት ሲደርስ ከፖለቲካ ከኢትዮጵያ ብሔራዊ ምርጫ ቦርድ የምትሰጥ ገንዘብ አለች እሷን ለማግኘት የሚደረገ ሩጫ የዛን ሰዓት ብዙዎች ሲሰባሰቡ ነው የምናየው እና አሁን ባለንበት ነባራዊ ሁኔታ በሰላማዊ መንገድ የፖለቲካ ትግሉን ለማቀጣጠል ከተፈለገ ጠንካራ የፖለቲካ ፓርቲ ወይም ድርጅት ያስፈልጋል ብለኛል አሁን ግን በኢትዮጵያ ውስጥ አለ በጣም ጥሩ ጥያቄ ነው ያቀረብክልኝ አመሰግናለሁ የብዙ ህዝብ ጥያቄ ይመስለኛል ኢትዮጵያ ውስጥ ብዙ ፓርቲ የለም እንዲታወቅ የምፈልገው እኛ በውስጣችን በደንብ አብረንም ስለምንቀጥል እንተዋወቃለን አብዛኞቻችን በህዋት ኢህአዴግ ጊዜ ሁለት መቶ ካድሬዎች የፓርቲ ሰርተፍኬትና ና የፓርቲ ማህተብ ይሰጣቸው ና ፓርቲነን ብለው እንዲሄዱ ይደረጋል ህዝቡ አማራጭ እንዳይኖር ሆን ተብሎ ነው የሚደረገው ከውስጣቸው ፓርቲ ማለት ከውስጣቸው ደግሞ በጣም ጠንካራ እንደው ህዝባዊ የሆኑ ፓርቲዎችን ትንስ ሲያሸግሩ ሲፎካከሩት መሪዎቹንም ሌሎቹንም ያስራል ዘብጥያ ይወረውራል ይገላል የሚገለውንም የተገደሉትንም እናቃለን በ97 ቅንጅት እንዴት እንደፈረሰ ከዛም በኋላ ሰማያዊ ላይ ደረሰው ከዛ በፊት ላይ በተመሳሳይ ብዙ ብዙ ነገሮችን ማየት እንችላለን ይሀፓ ላይ እና እነዚህ ሁሉ ነገሮች የሚደረጉት ገዢው ፓርቲ ብቸኛ ፓርቲ እንደሆነ ለማሳየት በሚያደርገው ጥረት ነው ብቸኛ በቃ ከእርሱ ውጭ አማራጭ ያለው የለም ህዝብን ማለት ይፈልጋል አውራ ፓርቲ መስሎ ለመታየት ይፈልጋል ስለዚህ እነዛ ካድሬዎችም እሱን እያጀቡ ነው የሚቀጥሉት እሱን ያጅባሉ ከዛ ምርጫ ሲኖር የግድ ለዓለም አቀፉ ማህበረሰብ የይምሱላ ምርጫ ማድረግ ግዴታ ነው አገር ከሀገራት ጋራ የውጭ ግንኙነት እንዲኖርህ ኢቨን ስልጣን ላይ እንድትቆይ አለዛ የዓለም አቀፉ ማህበረሰብም ዝም አይለም ይመታሃል ላለመመታት በማዕቀብ ላለመቀጣት በብዙ ነገር ላለመጎዳት ዝም ብሎ ምርጫ የሚባል የይምሱላ ነገር ይከናወናል ይደረጋል በዚህ ምክንያት ህዝብ ተስፋ ቆርጦ የነ የሚለው ፓርቲ እንዳይኖረው ተደርጎ ሲሰራበት ቆይቷል አሁን ላይ መልካም ጅምሮች አሉ በተለይ የመጀመሪያው ጠቅላይ ሚኒስትሩ ሲመጡ በስደት ላይ የነበርን ፓርቲዎችንም ጭምር ኢሀፓን ጨምሮ ግንቦት ሰባት ኦነግ የመሳሰሉትን ወደ ሀገር እንዲገቡ አድርገው ጠንካራ ስራ ለመስራት ሞክረናል ስልሳ ፓርቲ አሁን ለምሳሌ ልስጥ ምርጫ ተደርጎ ነበረ 2013 ስድስት ፓርቲዎች የተወዳደሩ ነው አንዳንድ ፓርቲዎች እኮ ፓርቲ የሚሉት የአንድ ሺህ የማይሞላ ወረዳ ፓርቲ ውክልና የዚ በተለይ የተቀሩት አንድ ሺህ ህዝብ ፓርቲ የሚል ፓርቲ እንዲ ይፈቅዳል የኢትዮጵያ ህግ ለሆነች ወረዳ ፓርቲ ማቋቋም ትችላል ስለዚህ በዚህ ምክንያት ህዝብ እየተደናገረ ነው ፓርቲዎቹ ከሶስት ተከፍለዋል አሁን ላይ በእኛ እይታ የፌዴራሊስትነን የሚሉ የብሔር ፖለቲካ የሚያቀነቅነዋሉ የዜግነት ፖለቲካ አሉ። ሁለተኛው እኛ ያለንበት ምድብ ሁለተኛው ደግሞ የብልጽግና የምንላቸዋሉ እነዚህ ምንድናቸው ናቸው ጊዜ ኢህአዴግ ናቸው በብልጽግና ጊዜ ደግሞ ብልጽግና ናቸው ስለዚህ በጋራ ምክር ቤት በሚባል ማዕቀፍ ውስጥም የብልጽግናን ጉዳይ ለማስፈጸም እጅ የሚያወጡ ለምስል የተቋቋሙ ከዛ የሆነ ሰዓት ይወጡና ደግሞ አሁን ቅድም ያልካትን ገንዘብ ለግላቸው ጥቅም እንዲውል መንግስት እያወቃቸው የፈቀደላቸው ስለዚህ አላማ የላቸውም አባል የላቸውም ምንም ነገር የላቸውም በዚህ መልክ ብልጽግናን እየደገፉ እርሱ የሚፈልገውን እየተናገሩ የእሱ ድምፅ እየሆኑ ይቀጥላሉ ማለት ነው ይሄ አካሄድ ኢትዮጵያን ጎድቷታል አይሰራም እንደውም አይተ ከሆነ እነዚህ ተከፋይ ፓርቲዎች ፓርቲዎችን ሀሳብ የላቸውም ይላሉ ራሱ ተነስተው ከመሬት ተነስተው ተመሳሳይ ብልጽግና ማሳብ የላችሁ ይላል ኢህአዴግም ማሳብ የላችሁ ይላል እኔ ብቻ የማስበው የሚል መንግስት ነበረ ኢህአዴግ እና ሌላው ማሰብ የማይችል ምናምን እንደሆነ ፖሊሲ መቅረጽ ማይችል እንደሆነ ሪዮት አለም እንደሌለው አለን እያለን ሰነዶች አማራጮች እያቀረብን ጭምር ነው እንደዛ የሚሉን እና ያ ለምን ይባላል ቢባል ህዝቡ በፓርቲዎች ተስፋ እንዲቆርጥ ስለሚፈልጉ ብቸኛ እነርሱን እየመረጠ ምርጫው ለይምሱላ ቢሆንም እነርሱን እየደገፈ ሌላውን ፓርቲ እያንቋሸሸ በሰላማዊ ትግል እንዳያምን የሚፈልጉ ኃይሎች ስላሉ ሀገር እንድትረጋጋ አይፈልጉም በአጠቃላይ እነዚያ ኃይሎች ናቸው የፓርቲ የፖለቲካ ፓርቲ አማራጭን የሚቃወሙት እና ሀገሪቱንም እየጎዷት ያሉት እውነታውን ይህንን የኢትዮጵያ ህዝብ የተገለዘበው ይመስለኛል አሁን ላይ ፓርቲዎች በተለይ እውነተኛ የሆኑ ፓርቲዎች በበቂ ሁኔታ ህዝቡ ከዚህ በፊት ተደራጅ ሲባል ፖለቲካና ኮረንቲ በሩቁ ነው ሲል የነበረ ፖለቲከኛም ባይሆን አባልም ባይሆን እየተገደለ ስለሆነ ቤቱ ሞት እየመጣለ ስለሆነ አሁን በሰልፍ ነው ህዝቡ አባል እየሆነ ያለው ይሄ ደግሞ ደስ የሚል ነው በአንድ ወገን በጣም መብቱን ለማስከበር በፖለቲካ ድርጅት ማዕቀፍ ውስጥ በመደራጀቱ ትልቅ ነገር ነው ምክንያቱም ከትቅ ትግል ይልቅ ለሀገር የሚበጀው የሰላማዊ ትግል ስለሆነ በቃ ኢትዮጵያ ከበቂ በላይ ተደማምታለች ከበቂ በላይ ተገዳድላለች ስለዚህ ሰላማዊ ትግልን የበለጠ አግዝፈን አጉልተን ወደ ተሻለ ደረጃ እንዲደርስ ማድረግ እውነተኛ ትግል እንዲኖር ማድረግ በዚህ አጋጣሚ እኛም ይህን ስለተረዳን ህዝቡ ወይ ተሰባበሩ ወይ ተባበሩ እያለ ሲል ስለነበረ አንድ ሆነናል ስድስት ድርጅቶች ኢሀፓ እናት መያድ አማራ ፓርቲ አንድ ኢትዮጵያ ትዴፓ የትግራይ ፓርቲ ጨምሮ ሌሎችም አሁን በመጠባበቅ ላይ ናቸው ያሉት አንድ ሆነን በጋራ ነው ትብብር ፈጥረን እየተንቀሳቀስን ያለ ነው ይሄ አንድነት የበለጠ ይቀጥላል ይሄ ትብብር ማለት ነው ስለዚህ በመተባበር የጋራ ሀሳብን ሰብሰብ አድርጎ የተጨመቀ ሀሳብ ደግሞ ለህዝብ ይዞ መቅረብ ነው በመለያየት ምንም የሚመጣ ነገር የለም ሁሉም በየፊናው ይሂድ ማንንም መቃወም አንፈልግም ነገር ግን ለኢትዮጵያ ብቸኛ መፍትሄው የአንድነት ኃይሉ ስለሆነ ህዝቡ ደግሞ የአንድነት ኃይሉን በበቂ ሁኔታ በአባልነት በመቀላቀል ጠንካራ የፖለቲካ ድርጅት እንዲኖር ሚናውን መወጣት አለበት ከዚህም በኋላ ጠንካራ የሰላማዊ ትግል ይኖራል ስለዚህ የተሻለውን ሁሉ ማድረግ ነው ግን እንግዲህ እንዳነሳው መጋቢ ብሎይ ያው ጠንካራ የሆኑ የፖለቲካ ፓርቲዎች አሉ ለማለት ይከብዳል በተለይ ብልጽግና መስል የተቋቋሙ ሁሉ በርካታ የፖለቲካ ፓርቲዎች አሉ እና እነዚህ ራሱ ጠንካራ ሆኖ ጠንካራ አላማ የፖለቲካ ድርጅት አላማ ይዘው የተቋቋሙትን ሁሉ የሚያዳክሙ እንደሆኑ የገለጽ ክል እና ግን በርካቶች በርካታ የፖለቲካ ሰዎች በተለያየ ሁኔታ ስናናገርም እንደሚነግሩን አሁን ላይ ኢትዮጵያ ላይ የሚደመድሙት አራት ነጥብ ብለው ጠንካራ የፖለቲካ ድርጅት ወይም ፓርቲ የለም አንደኛ በአንድ በኩል ጫና አለ የፖለቲካ ምህዳሩም አይፈቅድም አብዛኛው ጠንካራ ሆኖ እስከ መጨረሻው ራእዩን ለማሳካት የሚታገል ፓርቲ አንድ ብሎ ለመጥቀስ ይከብዳል የሚል ድምዳሜ ላይ ይደርሳሉ ይሄ ከሆነ ታዲያ እንዴት ነው ጠንካራ የፖለቲካ ፓርቲ መፍጠር የምንችለው በጣም ጥሩ ወይም ችግሩ ገዥ ፓርቲ ጋር ከሆነ ገዥን ፓርቲ እንውቀሰው እዚህ ላይ ማስተካከል ያለበትን ነገር አባላት ላይ ከሆነ ወይም የፖለቲካ ፓርቲ አመራሮች ጋር ከሆነም እንንገራቸው በጣም ጥሩ ነው ገዢው ፓርቲ ሚናው ቀላል አደለም ችግሮች የሚፈጥሩ ካድሬዎች የበዙበት ነው በዚህ ሰዓት በተለይ ብልጽግና ያላያቸው ጉዳዮች አሉ ያልተገነዘባቸው ማለት ፈልጋለሁ የመጀመሪያው ፖለቲካ ፓርቲዎችን ለማዳከም ከመሯራጥ ይልቅ ኢትዮጵያ ውስጥ የፖለቲካ ፓርቲዎች ማዳከም ማለት ምን እንደሆነ ውጤቱ ካለፉት ታሪኮች ቅድም አንስተናል አሁንም እየቀጠለ ነው ችግሩ ሰላም ማጣቱ እየቀጠለ ነው የኢትዮጵያን ሰላም የሚፈልጉ ከሆነ ፓርቲዎች በነፃነት እንዲደራጁ እንዲንቀሳቀሱ ማድረግ አለባቸው ይሄ ግዴታቸው ነው ወደው ሳይሆን ግዴታቸው ነው ህዝቡ ደግሞ የኢትዮጵያ ህዝብ ደግሞ ለእርሱ የእርሱ የሚለው ፓርቲ በምንም መንገድ መደገፍ አለበት በጥላቻ ለምሳሌ 2013 የማስታውሰው ሀሳብ ይዘን ስንወጣ የኢትዮጵያ ህዝብ ፓርቲዎችን ምን ታደረጋላችሁ ሁሉም ማለት አልፈልግም ብልጽግና ራሱ በቃ በቃ እኛ ከብልጽግና ውጭ ሌላ ማየት አንፈልግም የሚል ሰው አጋጥሞኛል ሁሉንም መጠቅለል መደምደም አልፈልግም ስለዚህ አብዛኛው እውነተኛ መሪዎች ታጋዮችም ጭምር ተስፋ ቆርጠዋል እውነት እውነቱን ስንናገር በፖለቲካ ፓርቲ በፖለቲካ ፓርቲ አመራር በህዝቡ ነው ተስፋ የቆረጡት ኢትዮጵያ ውስጥ ብታገል ባልታገል እስር ቤት እንኳን ስገባ ከእስር ቤት የማያስፈታኝ ህዝብ መከራ ውስጥ ስወድቅ ከመከራ የማያወጣኝ ህዝብ ነው የኢትዮጵያ ህዝብ ስለዚህ ሁሌም ላሸነፈው ኃይል የሚያጎበድድ ይበዛል የሚል አስተሳሰብ ያላቸው አሉ ይሄ የተሳሳተ የተዛባ አስተሳሰብ ነው ጠንካራ ፓርቲ ኢትዮጵያ ውስጥ የጠፋው ወረዳ እንኳን ያሸነፈ ፓርቲ ባለመኖሩ 97 እንደተባለው አዲስ አበባን ፓርቲዎች ይዘው ቢሆን የሆነ ፓወር ይዘው ቢሆን እየተጠናከሩ ይሄዳሉ ኢትዮጵያ ውስጥ እኮ ፓርቲ ፖለቲከኛ መሆን ማለት ህይወትህን ንብረትህን ህይወትህን ሁሉ ነገርህን አሲዘህ ነው እኔ ለምሳሌ ከስደት ተመልሼ ወደዚህ ስገባ ብዙ ቤተሰብ ወዳጆቼ ጫና ፈጥረዋል ዝም ብሎ አልጋ ባልጋ አይደለም አሁን አንዳንዱ ሰው እንደው ሲያወራ ይገርመኛል እዚህ ሶማሌላንድ እንደ ሀገር ያልተመሰረተችው ሀገር የፖለቲካ ድርጅት በፋይናንስ የሚደገፈውን ብትሰማ ትደነግጣል ኬንያ እነ ዊሊያም ሩቶ ፓርቲ የነ ራያላ ፓርቲ ብቻ ኮ በቢሊየን የሚቆጠር ዶላሮችን አውቶ ለምርጫ እንቅስቃሴ ያደረገው እና ኢትዮጵያ ውስጥ እኮ ኢቭን አሁን የሚባለው ለግለሰብ ከሆነ ሊጠቅም ይችላል የሚባለው ራሱ መንግስት ራሱ እኮ ተገቢውን ድጋፍ ብቸኛ ድጋፍ የሚያገኘው ገዢው ፓርቲ ነው ብቸኛ ሁሉን ነገር ይጠቀማል የመንግስትን ነገር ለምሳሌ ለምርጫ ቅስቀሳ የመንግስትን መኪኖች የመንግስትን ገንዘቦች ለፖስተር ለፍላየር ለባነር የመንግስትን ነገር ሁሉ ነው የሚጠቀመው እኛ ደግሞ እንኳን የመንግስትን ልንጠቀም ባለችን እንኳን እየተንቀሳቀስን ለመቀስቀስ እድል የሌለበት ሀገር ነው ስለዚህ አንደኛው መንግስት ነው ሁለተኛው ራሱ የኢትዮጵያ ህዝብ ነው ለምን ይሄ የሆነ 1960ዎቹም ከዛም በኋላ በ1997 የኢትዮጵያ ፖለቲካ አስገድሏል ብዙ ዋጋ አስከፍሏል ነው ብዙ ዋጋ ግን ከፖለቲካ ርቆም ህዝቡ እኮ በጦርነትም ዋጋ እየከፈለ ነው ስለዚህ ለሰላማዊ ትግል ለአንዴና ለመጨረሻ ጊዜ ዋጋ ከፍሎ በኢትዮጵያ ውስጥ የሰላማዊ ትግል ልምምድ እንዲኖር ማድረግ ያስፈልጋል የበለጠ በሰላም የስልጣን የማስረከብ ልምምድ እንዲኖር ያስፈልጋል እና ያንን ለማድረግ ደግሞ ህዝቡ ምሁሩ በየቤቱ ተደብቆ ያለው አልጋ ውስጥ የተደበቀው ምሁር ነኝ ባይ ወጥቶ ወደ ፖለቲካ ድርጅቶች ወደሚያምንበት ዚጋ ቀደም ከከፈልኳቸው ሶስቱንም ሊሆን ይችላል ወደሚያምንበት ገብቶ ጠንካራ ድርጅት እንዲኖር የማድረግ ግዴታ አለበት ኢትዮጵያ እንድትቀጥል ከሆነ የምንሻው የፖለቲካ ድርጅት ጠንካራ የፖለቲካ ድርጅት እንዲኖር የማድረግ ህዝቡ መሳተፍ አለበት ነው ምትለኝ ተሳ በመደገፍም በአባልነትም በአባልነትም በመደገፍም በኢትዮጵያ ውስጥም ብቸኛው መንገድ የሰላማዊ ትግል ነው አሁን እኔ ስለ ሰላማዊ ትግል ነው ላውራ የምችለው ሌላው ደግሞ ስለ ጦርነት ነው ሊያወራ የሚችለው ለምን እኔ አሁን ስለ ጦርነት የሚያወራውን መቃወም አልፈልግም እኔ ለምን ቢባል የሰላማዊ ትግል ላይ ተስፋ እንዲቆርጥ አርገነዋል ፓርቲዎችም ቢሆን መንግስትም ቢሆን አርጎታል ለምን እኔ ስታፈን እኔ ስታሰር እኔ ስሰደድ ይሄ ስርአትማ ሀፓምኮ ወደ ትጥቅ ትግል ያኔ የገባው ተገዶ ነው ደርግ ሁሉንም በሮች ዝግትግት ታረገ ጀመረ ልዩነት ያለውን እያሳደደ ማሰር መግደል ሲጀምር ዝም ብዬ ከመሞትልና ትጋፈጠዋል ስለዚህ የሰላማዊ በሮች ተዘጉ የጦርነት በሮች ይከፈታሉ ኢትዮጵያ ደግሞ ጦርነት አያስፈልጋትም ባዮ ነን። ኢትዮጵያ ከበቂ በላይ ዋጋ ከፍላለች ልጆቿን ገላለች አስገድላለች እርስ በርስ ብዙ ዋጋ ተከፍሏል ከአለፈው ታሪካችን ልንማር ሲገባን አሁንም ለስልጣናቸው ሲሉ አንዳንድ ካድሬዎች ሀሳብ ያላቸውን ድርጅቶች በማፈን በማስፈራራት ሀሳብ ያላቸውን ሚዲያዎች በመዝጋት በተለያየ መንገድ በብዙ መልክ በማዳከም በብዙ መልክ ነው የሚያዳክሙት እና ይህን በማድረግ ኢቭን ሚዲያዎች ተመሳሳይ ነገር እያስተጋባ አሁን ጠቅላይ ሚኒስተሩ ከእዳ ደመንዳ በሚባለው ላይ አንዱ ካሉት ነገር ሰው ኢቢሲንና ፋናን ማዳመጥ ሰርችቶታል ነው ያሉት ማዳመጥ አይፈልግም የኢትዮጵያ ህዝብ ነው ያሉት ቃል በቃል እውነታቸውን ነው ማዳመጥ አይፈልግም ለምን ኢቢሲ እንዳለ አጎብዳጅ ሆኖ ካድሬ ሆኖ ችግር ፈጣሪውን እያሞገሰ ችግሩን ነቅሶ ሳያወጣ የሚቀጥል ከሆነ ምን ዋጋ ለምን ህዝብ ያዳምጠዋል ስለዚህ ልክ እንደ ኢሳት እውነቱን የሚያፈነዱ እውነቱን የሚያጋልጡ ሚዲያዎችን መንግስትም ሊደግፋቸው ይገባል ህዝቡን ሊደግፋቸው ይገባል ሚዲያውም አንደኛው አካል ስለሆነ ለሰላማዊ ትግል ትልቅ ሚና ስላለው ስለዚህ እውነት በዚህ ሰዓት የሚያስፈልገው እውነት እውነቷን ተነጋግሮ ሀገሪቱ ላይ የተከሰተውን ችግር ችግር ፈጣሪውንም ፍለፊት በመጋፈጥ መብትህ አደለም ልትገለኝ አትችልም ብለን ኖ ማለት እንችላል መብታችን ነው ልታስርበኝ አትችልም በኑሮ ውድነት ልታሰቃየኝ አትችልም አስተካክል ፖሊሲን ፈትሽ ማለት ይችላል ህዝብ አንድ የመረጠ ማለት እኮ ቤቱ ገባ ማለት አይደለም መርጠ ቤት የምትገባበት ሁኔታ አይደለም እስከ መጨረሻው የመረጥከው መንግስት አንተ የሰጠኸውን ድምፅ በተገቢው የማይተገብረው ከሆነ ለአንተ ድምፅ የማይሆን ከሆነ ለአንተ ችግር መፍትሄ የማይሆን ከሆነ ኖ ማለት ሙሉ መብት አለ ስለዚህ በብዙ አማራጮች ልክኛ እንደምንለው በሰላማዊ ትግል ብዙ ስርዓት ማስያዝ እየተቻለ ሌሎች አማራጮችን መፈለግ ለኢትዮጵያ አይጠቅማትም ስለዚህ ኢትዮጵያዊ ትልቁን ሚና መጫወት የሚችለው ኢትዮጵያዊ ስለሆነ በየቤቱ ያለው የማይረቡ ከሚል እኔ የማረባ ከሆን እኔን መጥቶ ለመተካት ወደ እኔ ድርጅት መግባት ሌላኛውም እንደዛው በተመሳሳይ የተሻለ አስተሳሰብ ያለው ከየቤቱ ወጥቶ ሀሳብ ይዞ ሀገሪቱን ማዳን ይጠበቅበታል መልካም አንተ ከነሳቸው በኢትዮጵያ ውስጥ ከሚገኙ የፖለቲካ ድርጅቶች ፓርቲዎች መዳከም እንደ ምክንያት የጠቀስካቸው ነገሮች አሉ መንግስት ህዝብ ምናልባት ያላነሳው ነገር የሚመስለኝ ችግሩም ይንጸባረቃል። ብዬ የማስበው ራሳቸው ፓርቲዎች ድርሻ እኳላቸው ብዬ አስባለሁ ቅድምም እየገለጽካቸው ለስሙላ ተሰባስበው ከየሰፈሩ ተሰባስበው አንድ ሺህ ሰው ፊርማ አስፈርመው ያቺ ሁለት መቶ ምናምን ሺህ ብር በየአመቱ የምትሰጣለች ለተለያየ ተብላ ምርጫ በመጣ ቁጥር የምትሰጣለች እሷን ለማግኘት ከተለያየ ስልጠና ከሲምፖዚየም ምርጫ ቦርድ የሚጠራቸው አለም አቀፍ ስብሰባዎች አሉ ከዛ ከአብል ከጥቅማ ጥቅም ለማግኘት ጥረት የሚያደርጉት የሉም በስመ የፖለቲካ ፓርቲ ተቋቁሞ እንሰማለን በስፋት እውነት እውነቱን ገር ነው ጥሩ ጥያቄ ነው ብያሃለው ከፋፍዬ ቅድም የአላማ ድርጅቶች አሉ ከዛ ደግሞ አላማቢስ ቢስ የሆኑ አሉ እነዚህ ሁሉ የአላማ ድርጅቶች እምላቸው በስም ጥቀስ ብትለይ ልጠቅስልህ ይችላለሁ የራሱን ስሙ ለመተው ነው እንጂ ብዙ አሉ የዓላማ ድርጅቶች እነርሱ በደንብ የቆሙለት ዓላማ ስላለ ለቆሙለት ዓላማ ሁሉን ነገር ኢንቨስት ያደርጋሉ ከዚያ ያለፈ ደግሞ የመንግስት ራሱ እነዚህኑ ፓርቲዎች ለማዳከም ህዝብን ተስፋ ለማስቆረጥ ያቋቋማቸዋሉ ብያለው እነዚህ ደግሞ ራሱ ፍቃድ የሰጣቸው አካል ነው መጠየቅ ያለበት ይታወቃሉ አባል ራሱ እንደሌላቸው እየታወቁ ምንም ነገር እንደሌላቸው እየታወቁ መንግስት ግን እንደውም በተለየ ሁኔታ ድጋፍ ያደርግላቸዋል ስልጣን ይሰጣቸዋል ሹመት ውስጥ ሁሉ ያሳተፋቸዋል እናቃለን ይህንን ብዙ ካል ብዙ ነው የምንለው ግን በመሰረታዊነት ህዝቡ መለየት አለበት እውነተኛ ፓርቲዎችን እና እውነተኛ ያልሆኑ ፓርቲዎችን መለየት አለበት የመጀመሪያው መለያው መንገድ ብቸኛው የመለያው መንገድ ይታያል አደባባይ ላይ ለምሳሌ አሁን ቅድም ያልኩ የግለሰብ ፓርቲዎች የብልጽግና ፓርቲዎች የምንላቸው እድሜ ዘመናቸውን አንዲት ብጣሽ መግለጫ እንኳን አያወጡ ለምሳሌ አይተ ከሆነ ኢትዮጵያ ውስጥ ብዙ ችግሮች አሉ መግለጫ የምናወጣ ፓርቲዎች እንታወቃለን መግለጫ እንኳን ቢያንስ የምንታገል ፍለፊት የምናወራ እንታወቃለን እነዚህ ሰዎች የሚወጡት ብቸኛው የሚደግፉት ፓርቲ የሆነ ነገር ሲሆን ያንን ፓርቲ ለማሟሟቅ የበለጠ ጥሩ እየሰራ እንደሆነ ለማድመቅ ዲሞክራሲ ያለ ለማስባል የተሰጣቸው ተልኮ ስላለ ያንን ተልኮ ለመፈጸም ብቻ ነው ስለዚህ በዚህ በቀላሉ ህዝቡ የሚለያቸው ናቸው የኢትዮጵያ ፖለቲካ ውስጥ እስቲ አሁን እንደ በስም አንተ ራስ እንደ ጋዜጠኝነት ልጠቅሳቸው የምችለው በስም ጥቂት ናቸው የሚታወቁ ፓርቲዎች ሌሎቻቸው ስማቸውን እንኳን አናቀውም ግን ቁጥር ውስጥ ሲገቡ እናያቸዋለን የሆነ ሰዓት ላይ ደግሞ አዳምቀው ምናምን ሲመ አይ ትክክል ነው የት አንዳንድ ጊዜኛ ለኢንተርቪው ለማነጋገር ስንፈልጋቸው አድራሻቸው ማይታወቅ ቢሮቸው ማይታወቅ አመራሮች ማን እንደሆኑ ሁሉ የማይታወቅ የፖለቲካ ፓርቲዎች አሉ በአንጻሩ ደግሞ አሁን ላይ ወደ 61 62 ቅድም እንዳልኩ የፖለቲካ ፓርቲዎች በህጋዊ መንገድ ተመዝግበው ኢትዮጵያ ውስጥ ይገኛሉ ስለዚህ አው እንደተባለ ነው ቁጥሩ ነው ያበዙ ሆም ብለው ማደናገር ነው ትልቁ ስራውና ግን አሁን የቁጥሩ ጉዳይ ብዙም ህዝቡን የሚቸግረው ስላልሆነ ቢበዙም እነዚህ ለምርጫ የሚበቁ ስላልሆኑ ለምርጫም ስለማይመጡ የምርጫም ሰዓት እንዳልኩት አንድ ወረዳ ወይም አንድ ፓርላማ ላይ ሊወዳደሩ ይችላሉ እንደው ለፎርማሊቲ ብለው ለነርሱ ለማሟላት ስለዚህ ህዝቡን ብዙም አያደናግሩትም አሁን ደግሞ የበለጠ ይሄ ሁለቱም ጎራ ሰብሰብ እያለ ስለሆነ አሁን ቅድም እንዳልኩት ፌዴራሊስት ኃይሎችም በአንድ ጎራ እየተሰባሰቡ ነው የአንድነት ኃይሉም ደግሞ በአንድ ቦታ እየተሰባሰብን ነው ስለዚህ ኢትዮጵያ ፖለቲካ ከሁለት እየተከፈለ ነው ሶስተኞቹ ደግሞ ያው ቁጥር ህዝብ ለማደናገር ስለሆነ እነርሱን ቢያንስ እነሱን ቢሰባሰቡ ጥሩ ነው ሶስት ቦታ ቢከፈል እና በዚህ መንገድ የኢትዮጵያን ህዝብ እውነተኛ የፖለቲካ ድርጅት እንዲኖር በማድረግ ከገባበት ቀውስ ለማውጣት ከመቼውም ጊዜ በላይ መዘጋጀት አለብን እንደው በመጨረሻ እዚህ ሀሳብ ላይ ማለት የምፈልገው እኛ ይህንን ችግር ተገንዝበን የምንችለውን መስዋይትነት እየከፈልን እንገኛለን በትብብር በጋራ በመሆን ከዛም በላይ እንደ ብዙ መስዋይትነት እየከፈልን ነው ህዝባችንም ደግሞ የኢትዮጵያ ህዝብ በዚህ ሰዓት የበለጠ ራሱን ለሰላማዊ ትግል በማዘጋጀት ውድ ሀገሩን እንዲያድን በዚህ አጋጣሚ ጥሪ ከዳ ወደ ምንዳ ብለን ወደ አነሳ ነው ሀሳብ ልመለስ ና እዛ ላይ እንግዲህ በርካታ ጉዳዮች ነው የተነሱት ከጥላቻ ብሄርተኝነት ከብሔራዊነት ከአርበኝነት አንጻር ከጽንፈኛ ብሄርተኝነት አንጻር እነዚህ የተነሱ ጉዳዮች ናቸው እኔ እንደው ከተነሳው አንጻር ተነስተን አንድ ሀሳብ ላይ ሀሳብ እንሰጥበት የፈለኩት አሁን ላይ አሁ ባለው ነባራዊ ሁኔታ ተነስተን የኢትዮጵያ የፖለቲካ ህመም የኢትዮጵያ የፖለቲካ ስብራት ምንድን ነው ያንን ስብራት ለይተር ካወቅ ነው አንተ የሚያምህን ቦታ ስብራትን ካወቅከው ለመጠገን ወይም ወጌሻ ጋር ለመሄድ ያመቻል ህመም የት ጋር እንደሆነ ታውቀዋለህ እና የት ላይ ነው ስብራቱ የት ላይ ነው ህመሙ ከዳ ወደ ምንዳ በተባለውስ አዲስ ትርክት ይሄ ነገር በትክክል ተዳስቷል እዳውስ ምንድን ነው ምንዳውስ ምንድን ነው ግራ ያጋባል ግን አሁን እኔ የገዥም ፓርቲ ብልጽግና እዳ ሆኗል ለኢትዮጵያ ራሱንን እዳ ሆኛለሁ ብሎ ቢያየው ደስ ይለኝ ነበረ ምንዳ ሳይሆን እዳ ነው የሆነው የኢትዮጵያ ትልቁ እዳ የብሔር ፖለቲካ ነው የኢትዮጵያ ዋነኛው ግንባር ቀደሙ እዳዋ መከራ ውስጥ ናት ያለች ውጭ ሀገር ከፍተኛ መከራ ውስጥ ህዝቧ እያነባ ነው መንገድ መንገዱን እያወራ ነው ተጨንቋል ተረብሸዋል ታሟል ስለዚህ እኔ ምን እየሰራ ነው ለህዝቤ ምን ጠቀምኩት አምስት ዓመት ሙሉ ብልጽግና ያለ እረፍት ጦርነት ውስጥ ነው ይሄን ለምን እንደዚህ ሆንኩት ብሎ ተሳ ነው አምስት አመት ሙሉ ያለ እረፍት ይህንን እኮ ቀላል ነገር አርገናን ነው ለምን ራሱን ያልፈተሸው የሚለውም ነገር ያሳስበኛል ስለዚህ እኔ እዳ ከሆንኩ ለሀገሬ እማልችል ከሆንኩ ኢቭን አመራር ውስጥ ካለው ሚኒስትር ከሆንኩ ያንን ሚኒስትርነቴን ጠቅላይ ሚኒስተርም ን ያንን ጠቅላይ ሚኒስትርነቴን እስከ ማስረከብ መድረስ አለብኝ ለህዝብ ማስብ ከሆነ የማልችለው ውስጥ ነገር ካለ በቃ የኢትዮጵያ ትልቁ እዳ ጠባብ ብሔረተኝነት ነው ትልቁ እዳ መከፋፈላችን የሀሳብ ልዩነት ሆን ተብሎ ሆን ተብሎ የሚሰራው ህዝብ ውስጥ ንጹ በንጹህ ገበሬ የሚቆመር ቁማር ነው በዛ በንጹ ገበሬ ያላሰበውን አስበዋል ብለው የሚፈጥሩለት ሀሰተኛ ትርክት ነው እነዚህ ሀሰተኛ ትርክቶች የኢትዮጵያን ዋጋ አስከፍለዋታል ስለዚህ ብልጽግና እየሄደበት ያለውን መንገድ እንዴት ለምንስ ምንድን ነው ብሎ ማይተሳ ነው የሚለው አንዱ ጥያቄ ነው አንዱ እሱን ብናየው ጥሩ ነው የኢትዮጵያ ዳ ብልጽግና ሆኗል ለምን እዳ ሆነ ትናንትና ህዋት ኢህአዴግ ሲያስቀጥል የነበረውን አስተሳሰብ የበለጠ እያስቀጥለው ስለሆነ ያንኑ ህገ መንግስት ነው የሚያስቀጥለው ያንኑ የፌዴራላዊ ስርዓት የሚባለውን ስርዓት አልለውም ያንኑ የጎሳ ፖለቲካ ነው የሚያስቀጥለው ስለዚህ በዛው መንገድ በተለመደው አካሄድ እየሄደ ሀገር በምን መንገድ ነው ማዳን የሚቻለው ወደ ምን መውሰድ የሚቻለው እሺ ጥሩ ያንን እዳኮ ዘግተህ ጥለህ አስወግደህ በአዲስ ምዕራፍ መጓዝ ስችል ነው ያ እዳ ዋጋ ያስከፈለው ብዙ አሁንም እያስከፈለ ያለውን ሳትዘጋግን ያንኑ ይዘ በዛው መንገድ እየሄድክ ለውጥ ልታመጣ አትችልም ወደ ተሻለ መንገድም ልትመጣ አትችልም ስለዚህ ብልጽግና ሆይ በዚህ አጋጣሚ ቀላሉ ነገር ራስህን ፈትሽና እዳህን አራግፍና የተሸከምከውን ነገር አስወግድና ኢትዮጵያን ሰላም ስጣት ማለት ፈልጋለ ዝግጅት የሆነ ይመስልል ከስልጠናው ከእሳቸው ከተናገሩት አንጻር ስታዩ ከንግግራቸው አንጻር ያንን ያመላክታል ከአመኔት አንጻር ነው አላምናቸውም እንጂ ያንን ያመላክታል ምክንያቱም የሄዱበት ያለው አካሄድ ልክ እንዳልሆነ ነው በግልጽ ራሳቸውን የገለጹት እየወቀሱ እንደሆነ ብሔረተኝነት እንዳለ ራስን የማንገስ በየአካባቢ ዘረፋ እንዳለ ካድሬው ዘረፋ ውስጥ እንዳለ መመጻደቅ ውስጥ እንዳለ በአምባሳደር ውስጥ ተደብቆ ህዝብ እያስለቀሰ እንደሆነ ብዙ ብዙ ነገር ጠቅሰዋል ችግሮቹ በትክክልም የተጠቀሱት ነገር ልክ ናቸው ያልተጠቀሰ ነገር የለም በዚህ አጋጣሚ ስለጠቀሱ ማመስገን እንፈልጋለን ጥሩ ነው ግን አሁን ህዝቡ የሚፈልገው ተግባራዊ ነገር ነው ወሬ ሰልችቶታል ስለዚህ እውነተኛ መሬት ላይ የሚወርድ ራስን የሚያጸዳ ወደ እውነተኛ ምዕራፍ የሚያሸጋግር ነገር ነው የኢትዮጵያ ህዝብ ያጣው እንጂ መልክቱ ትክክለኛ ነው መልክቱን መቃወም አልፈልግም እንዲ ነው እንዲያ ነው ማለት አልፈልግም ግን ይህንን ጽሁፍ ማንበብና ወይም ደግሞ በሚዲያ ማስተላለፍ ሳይሆን በተግባር ማስተላለፍ መስራት ይቻላል መመሪያ በማውጣት በብዙ መንገድ መንግስት ናቸው ካድሬው ደግሞ ችግር የለበትም በነገራችን ላይ የጠቅላይ ሚኒስተሩን ቃል እንደ መጽሐፍ ቅዱስ የሚያከብር ካድሬ ነው ያለው ብልጽግና ውስጥ ስለዚህ እሳቸው ቆራጥ እስከወዱ ድረስ ምንም የሚቸግራቸው ነገር እንደሌለ አውቃለሁ እንዳንድ የዋዎች ቸግሯቸው ነው የሚመሯተው ነው ምናምን የሚሉ አሉ እንግዲህ ከእዳ ወደ ምንዳ የተባለው ወይስ አዲስ እዳ ይዞ ይመጣል ወይስ እንደተባለው ምንዳ ይዘ ይመጣል ወደፊት አብረን እናየዋለን የዛን ሰዓት ደግሞ እናወራበታለን ማለት ነው የመጨረሻ አንድ ጥያቄ በዚህ አጋጣሚ ባነሳልህ ደስ ይለኛል የሰሞኑ ሌላው ሀሳብ ኢትዮጵያ እያነሳቸው ያለው እንደ ሀገር እንዋይበት ተብሎ አጀንዳ የተዘረገው ሀሳብ ስለ ከባህር በር ጋር ብታያያዘ ከወደብ ጋር ብታያያዘ ጠቅላይ ሚኒስትሩም በተለያዩ የመንግስት ሚዲያዎች ቀርበው በቴሌቪዥን መስኮት አዳም አዳምጥራቸዋል በዚህ ጉዳይ በርካታ ሚሊዮን ህዝብ ያላት ከ120 ሚሊዮን ህዝብ ያላት ሀገር እንደዚህ የባህር በር ባለቤት ታታ ለዘላለም መኖር የለባትም ስለዚህ በተለያዩ መንገዶች ሰጥቶ በመቀበልም ሊሆን ይችላል በሊዝም ሊሆን ይችላል ከሀገራት ጋር በመነጋገር በዲፕሎማሲያዊ መንገድ ኢትዮጵያ የባህር በር ማግኘት አለባት የለዓላዊነት ጉዳይ ነው የመኖር ወይም ያለመኖር ጉዳይ ነው ብለው ነው የገለጹት እና ይህንን ሀሳብ ስሰማ ከመንግስት ያውም ከገዥው ፓርቲ ምን ተሰማ እንዴትስ የተነሳውን ሀሳብ ወደ ተግባር መቀየር ይቻላል እንደው አጠራር ገዜ ሀሳብ ውስጥ ጥሩ ጥያቄ ነው ያው እንደ ፓርቲ ለ ዓመት የኢትዮጵያን የቀይ ባህር ጉዳይ ና የኤርትራን በፌዴሬሽን እንድትጠቃለል በጋራ ከኢትዮጵያ ጋር እንድትቀጥል የታገለ ብቸኛው ፓርቲ ያባ ነው እንደውም በ2013 ምርጫ ላይ እኔ ራሴ ነኝ ያቀረብኩት በፋና ሌሎች በሌሎች ሚዲያዎች ላይ ኤርትራ ዋና ውቅዳችን መንግስት ከሆን በፌዴሬሽን በኮንፌዴሬሽን ከኢትዮጵያ ጋር አንድ ላይ ሆነ የኢኮኖሚ ጋራ ተጠቃሚ እንድትሆን ሁለተኛ የአሰብ ጉዳይ የኢትዮጵያ ተጠቃሚነት የኢትዮጵያ መብት እንደሆነ እሱንም ደግሞ በሰላማዊ ትግል እንዴት እንደምናስመልስ በዝርዝር አቅርቤው ነበረ የእዛን ወቅት ብልጽግና ጉዳዩን ቅጀት እንደሆነ ነበር ሲያቀርበ ነበረው ችግር የለውም በምርጫ ወቅት ስላቀረበው ስላላቀረበው አይደለም ዋናው ጥያቄ አሁን እንኳን ተነሳ በመነሳቱ ቅሬታ የለኝም ግን ከዚህ ጀርባ ኢትዮጵያ ካሳለፈችው መከራ አንጻር እንደ ሀገር ከከፈል ዋጋ አንጻር ብዙ ነገር አምነን ያንን አምነን ደግሞ ዋጋ ስንከፍል ቆይተናል እና ድጋሚ ኢትዮጵያ ለሌላ ጦርነት ከወንድም ህዝብ ከሆነው ከኤርትራ ህዝብ ጋራ ወደ ጦርነት ሊያመራ የሚችልበት ምልክቶች እያየን ስለሆነ እንደ ስጋት አድሮብናል ይሄ የምር ከሆነ የሚፈቱባቸው መንገዶች ብዙ አሉ የኤርትራ ህዝብ ጋር በመነጋገር የሚፈቱበት አማራጮች ብዙ አሉ ለኤርትራ ህዝብም የአሰብ ጉዳይ ልዩ ሁኔታ አደለም እስካሁንም እየጠቀመው አደለም ብዙ አማራጭ ያለው ህዝብ ነው ምጽዋ አለ ብዙ ነገር አለ እና አሰብን ኢትዮጵያ ብትጠቀም ኤርትራ ትጠቀምበታለች እንጂ ምንም የምትጎዳበት ጉዳይ የለም እሱን ራሱ የምናስመልስበት ብዙ አማራጮች አሉ እና በአጠቃላይ በሰላማዊ መልክ እንዲፈታ ነው የምንፈልገው ይህ የባህር ወደብ አስፈላጊነት ጉዳይ ጥያቄ ውስጥ አይገባም ሀሳቡ በጣም ቅዱስ ሀሳብ ነው ግን አለመተማመን አለ ገዢው ፓርቲ አንዳንድ ነገሮችን መቼ ማንሳት እንዳለበት የሚያቅራሱ ራሱ አይመስለኝም ወይ ደግሞ እያወቀ ሆን ብሎ የሚጠቀም ይመስለኛል የመጀመሪያ ውስጣዊ አንድነትህን ማስከበር አለብ ዛሬ ኢትዮጵያ ከፍተኛ ቀውስ ውስጥ ጥናት ያለችው በአማራ ክልል ቀውስ አለ በኦሮሚያ በሁሉም አካባቢዎች ላይ ይህ ቀውስ በቀጠለበት ሁኔታ እንደ ሀገር የምንቀጥልበት ሁኔታ እንኳን እንደሌለ የሚያመላክቱ ነገሮች ባሉበት ሁኔታ የባህር ጉዳይን አንስቶ ደግሞ ሌላ ጦርነት መጥመቅ ለህዝብ አለማሰብ ስለሆነ ይህ ጦርነት ቀስቃሽ ወይም ደግሞ ኢቭን ችግሩን ማባባሻ ጭምር ነው የሚሆነው የበለጠ ቀውሱን ወደ ሌላ ቀውስ እንዲሄድ ማድረግ እዚ ላይ ግን በግልጽ እሳቸው እንደውም ትላንትና የ116 ኛው የሀገር መከላከያ ቀን ታስቦ ሲውል ንግግራቸውን አዳምጠዋል ኢትዮጵያ በኃይል የማንንም ሀገር ወራም ደፍራም ማታቀም ወደፊትም መውረርም የምትፈልግ አይደለችም ብለው ምናልባት ለዛኛው አሁን ስናነሳ ለነበረው መግለጫቸው ለዛ ምላሽ የሰጡበት ሁሉ የሚመስል ነገር ሁሉ የሰማንበት ሁኔታ አለ ስለዚህ በንግግር አባብሮ በማደግ በመመልጸግ መሰረት አድርገን ነው የሚላል ና ይሄ ሀሳባቸው እያለ ጦርነት የሚመስል ነገር ሀሳብ አለው ብሎ ማለት ምን ያክል ውሃ ያነሳል አዎ ጦርነት ለመጀመር ብዙ ጊዜ አዋጭ ስ አይደለም አዋጭ አንዱ ነው ግን ግን ጥንቃቄ ማድረግ ያለበት እንዳሉት ነው መሆን ያለበት የምር እንዲያደረጉት ነው የምንፈልገው በአጠቃላይ የኢትዮጵያን ሰላም ነው ምንሻው የኤርትራ ወንድሞቻችንንም ሰላም እንሻለን ከበቂ በላይ ተገዳድለናል ዳግመኛ እንድንገዳደል አንፈልግም የኤርትራ ሰላም የኢትዮጵያ ሰላም ነው የኢትዮጵያ ሰላም የኤርትራ ሰላም ነው በአጠቃላይ ይሄ የሆርን ኦፍ አፍሪካ የምንለው የአፍሪካ ቀንድ ምስራቅ አፍሪካ በአጠቃላይ ሰላም እንዲሆን ሚናችንን መወጣት አለብን ነገሮች ሁሉ በሰላም እንዲፈታ ነው እንደ አንድ ፖለቲከኛ ማሳሰብ መፈልገው ፍላጎታችንም እንደ ፓርቲም ከሆነ ይሄ ተመሳሳይ ነገር ነው እና በሰላማዊ መንገድ የሚፈታበት እድሎችን መጠቀም ከዛም በላይ ደግሞ መጀመሪያ ውስጣዊ ችግርን መፍታት ቅድሚያ ቢሰጥ ላለው አመሰግናለሁ ሰላምሁ በእጅግ አድርጌ አመሰግናለሁ በቂ የሆነ ጊዜ አሳልፈናል ክቡራትና ክቡራን እንግዲህ በየለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የሰማችሁትን ያያችሁትን ይመስላል በድጋሚ መጋቢ ብሉ አብርሃም ሃይማኖት ፖለቲከኛ ናቸው ከዛም ባሻገር የሃፓ ፓርቲ ተቀዳሚ ምክትል ዋና ፕሬዝዳንት ናቸው እጅግ አድርገን እናመሰግናለን ክብራትና ክቡራን ለነበረን ቆይታ በድጋሚ እጅግ አድርገን እናመሰግናለን ከመላው ስቱዲዮ ባለሙያዎች እና ቴክኒሽያኖች ጋር በመሆን ፕሮግራሙን እየመራ ሆኔ ማሪ ይፈንታው ከእናንተ ጋር ቆይታ አድርጋለሁ በድጋሚ ከሌላ እንግዳ እንገናኛለን በያላችሁ በሰላሙን ያብዛላችሁ ጤና ስትለን